ደራሲው ከቫምፓየሯ ጋር ፍቅር መስርቷል። ነገር ግን የቫምፓየሯ እህት በመሐላቸው ስትመጣ ወስብስብ ነገሮች ይፈጠራሉ። ምን ለሚለው ጥያቄ ፊልማችን መልሳለሁ። ሰላም ቤተሰቦቼ፣ ዛሬ ኪስ ኦፍ ዘዳም የተሰኘ አንድ የቫምፓየር ዘውግ የሆነ ፊልም ገለጻ ላደርግላችሁ ነው። ቪዲዮ ከተመቻችሁ ላይክ እና ኮሜንት አድርጉ። ለቤተሰቡ አዲስ ከሆናችሁ ሰብስክራይብ ማድረግን እንዳትረሱ። በቀጥታ ወደ ገለጻው ገባለሁኝ። ጆሃና የተባለች መሪ ተዋናያችን በትልቅ ቤት ውስጥ የፍቅር ፊልም ስትመለከትና አገኛታለን። ብቸኝነት ያጠቃት ሴት ነበረች። ፊልሙን ጨርሳ ጠዋት ላይ በቤቷ ወለል የደም ጠብታ እናያለን። ሰራተኛዋን መታ ተጠርገዋለች። ቀጥሎም ሌላ ፊልም ለመከራየት ትሄዳለች። በፊልም መደርደሪያው አካባቢም የፊልማችን ወንድ አክተር ፓውሎ በፍቅር ሲመለከታት እሷም ስትመለከተው በጣም ወዷት ሲያያት እናያለን። ውጭ ላይ ዝናብ እየዘነበ ነው። ወደ ቤቷ ለመሄድ እስኪያባራ በመታገስ ላይ ሳለች ፓውሎ ይመጣና ቀርቧት አብረን ሻይ ቡና እንበል ይላታል። እሽታዋን አግኝቶ እየጠጡ እርስ በእርስ ይተዋወቃሉ። ፓውሎ የፊልም ደራሲ ሲሆን ለአዲሱ ፊልም ቦታ መረጣ ነው ወደ ተለየ አካባቢ መምጣት ግድ የሆነበት። ጆሃናም እኔ የትርጉም ስራ ነው የምሰራው፣ ቀን ቀን ዝግጅት ስለማደርግ ከቤት አልወጣም ትለዋለች። ሁለቱም ተያይዞ ወደ ጆሃና ቤት ሄደው ፊልም ማየት ይጀምራሉ። ፓውሎ ቀርቦ ይስማታል። ከሳማት በኋላ ጆሃና ስህተት ነው ብላ አሰበች። መሳሳሙን አቆመችና እንዲሄድ ጠየቀችው። በድጋሚ ደውልልሻለሁ ብሎ ወጥቶ ሄደ። በዚህ መንገድ ፓውሎን ማወቋ አስለቀሳት። እሱም ወደ ቤታቸው ይደውላል። ሰራተኛዋ ታነሳለች። ቀጥሎም ዛሬ ማታ የማታው ቦታ ላይ እጠብቅሻለሁ ብሎ መልእክት አስቀምጠ እስኪጨልም ድረስ ጠበቃት። ነገር ግን አልመጣችም። ቀጥታ ወደ ቤቷ ይሄዳል። ጆሃና የበሯን መዝጊያ በሰንሰለት ጠምዳ በትንሹ ከፍታ ማውራት ጀመረች። ወደ ውስጥ እንዲገባ ግን አልፈቀደችለትም። ፓውሎ ምንም አይነት ችግር ቢኖርብሽ አብረን መወጣት እንችላለን፣ እባክሽን ወደ ውስጥ ልግባ ይላታል። አላስገባ ስትለው በውጭ እንዳለ አስገድዶ ይስማታል። እየተሳሳሙ በመሃል ከንፈሩን ትነክሰዋለች። ንክሻው ግን ቀላል ንክሻ አልነበረም። ወደ ቤት እንዲሄድ ነገረችው። በቀጣይ በሱቅ ውስጥ በድጋሚ ይተያያሉ። ጆሃና ግን ሳታገኘው ትሰወራለች። ምሽት ላይ ወደ ቤቷ ይሄዳል። ዛሬ እንዲገባ ፈቅዳለታለች። ወደ አጠገቤ ናልኝ ትለውና እጇን ልቧ ላይ አስቀምጣ ተመልከት፣ እኔ የሰው ልብ የለኝም፣ በፀሐይ ወደ ውጭ መውጣት አልችልም፣ ምክንያቱም ቫምፓየር ነኝ ትለዋለች። እሱ ግን አላመናትም። ወደ አልጋ ክፍሏም ይዘው ትገባና ራሷን በሰንሰለት እንዲያስራት ታደርጋለች። ዝቅ ብሎ መሳም ሲጀምር እሷ ልታሳየው የፈለገችው ግን ሌላ ነበር። ከቆይታ በኋላ ጥርሶቿ ወደፊት እየወጡ እየገጠጡ ይመጣሉ። የአይኖቿ ቀለም ተቀያየሩ። በመጨረሻ ማመናት ቢሆንም አልፈራትም። የተሰረችበትን ሰንሰለት ይፈታና ወሲብ ይፈጽማሉ። በመሃል ግን ከአንገቱ ስር ትነክሰዋለች። በጧትም ከአንተ ጋር ምንም ነገር ለማድረግ ዝግጁ ነኝ ትለዋለች። ቢሆንም ግን ነክሰዋለች። ከዚህ በኋላ ፓውሎም ቫምፓየር መሆኑ ተረጋገጠ። አብሮ ለመኖር አማራጩ ይህ ነውና በቀጣይ ስለ ሁኔታቸው በጥልቀት ማስጠናት ጀመረች። ችግሩም የቀይ ደም ሴል መዛባት ነው። የአንተንም ደም ቼክ ማድረጋችን አይቀርም። ቢሆንም በምንም አይነት መልኩ የሰው ደም አንመገብም። እንስሳትን እያደንን ራሳችንን እናቆያለን። በእንዲህ አይነት ሁኔታ አብረን በፍቅር እንቆያለን ትለዋለች። እንስሳት ማደንንም ታስተምሯለች። በቀጣይ ሲን ሌላኛውን የሴት አክተርስ ሜሚን እናያለን። ሜሚ ግድ የለሽ ቫምፓየር ናት። የተሰማትን ታደርጋለች። አንድ ሰው ስታጠቃ ቀጥላም ሀገር ትቀይራለች። በዚህ ጊዜ በድንገት ጆሃና ጋር ትመጣለች። እንደ እውነቱ እህቷ ናት። ቢሆንም ባላት ክፉ ባህሪ ትጠላታለች። ለአንድ ሳምንት አብሬያችሁ በዚህ ይቆያለሁ ትላታለች። መኖሪያ ቤቱ የሁለቱም አይደለም። አንድ የቫምፓየር አክተርስ አለች። እንዲኖርበት እሷ ናት የሰጣችው። እራት ላይ ተሰብስበው እያወሩ ነው። ሜሚ ባለፉት 5 ዓመታት በአንድ አገር ቆይቻለሁ። የአካባቢው ሰዎችም ስለ ማንነት ያውቀውብኛል። ስለዚህ የግዴ ቦታ መቀየሬ ነው ትላታለች። ፓውሎም በንግግራቸው መሃል ጸባዩን ይረዳል። ጆሃናም አይዞ በጊዜ ሂደት ትረዳታለህ ትለዋለች። ጠዋት ላይ ሁለቱም በአንድ ላይ ሆነው ሲያወሩ እንዴ ትላታለች። አንቺ ብቸኛ ሆነሽ ነበር፣ ስለዚህም ነው ፓውሎን ነክሰሽ መጠቀም ያደረግሽው። ብታፈቅሪው ኖሮ በፍጹም ይህን አታደርጊውም ነበር። በእርግጥ የቫምፓየር ህይወት ከባድ ነው ትላታለች። ጆሃና በዚህ በጣም ትናደዳለች። ለአክተርሷ ደውላ ሜም እዚህ መቆየት የለባትም፣ በረባው ባረባው ትቆጣለች፣ ሰው ልትጎዳም ትችላለች ስትላት፣ አይዞሽ እንደ ተለወጠች ስለነገረችኝ
ችግር የለውም ትላታለች። በቀጣይ ፓውሎ ጆሃናን ወደ ሆቴል ወስዶ አሁን ባለሽበት ቤት መኖር ይወደድሽ አይመስለኝም፣ እኔ ዘንድ ትንሽ ገንዘብ አለ፣ ወጣ ብለን ቤት ገዝተን መኖር እንችላለን ይላታል። እሷን በሐሳቡ ትደሰታለች። የወደፊት እቅዳቸው አድርገው ያስቀምጡታል። ሜሚ በክለብ ውስጥ ትገኝና አንዱን መርጣ ወሲብ ከፈጸመች በኋላ ትገላገለዋለች። ጆሃናና ፓውሎም ለአደን ይወጣሉ። የአደኑትን እንስሳ ሲያበጃጁ ሜሚ ወደ እሱ ትጠጋና ጆሃና እንድትነክስ እንዴት ፈቀድክላት? የአእምሮ ችግር አለብህ እንዴ? በራስህ ላይ ችግር የፈጠርክ አይመስልህም? ትለዋለች። ጸብ ፍለጋ ብዙ ብዙ ነገሮችን ትለዋለች። እሱ ግን እንድትሄድ ብቻ ይነግራታል። እዚህ ጋር አክተርሷ ፓርቲ አዘጋጅታ ጆሃና ፓውሎን ለሁሉም ስታስተዋውቅ እንመለከታለን። በዚህ ዝግጅት ላይ የታደሙት በሙሉ ቫምፓየሮች ናቸው። ገሚሱ ቫምፓየር በመሆናቸው ደስተኛ ሲሆኑ፣ አንዳንዶቹ ግን ምቾት አልሰጣቸውም። ተሰብስበው እየተወያዩ ሳለ ግማሾቹ እኛ ሰዎችን ማጥቃት አለብን፣ ዓለምንም መቆጣጠር ይኖርብናል ሲሉ፣ አንድሬስ እኔ ዘንድ የቅጂ ደም አለ፣ መንግስትን አናግረን ደግሞ ተጨማሪ ደም መቀበል እንችላለን ሲል፣ አንደኛው ምን ማለትህ ነው? እስካሁን ስለኛ ማንም ሰው አያውቅም፣ ካወቀም ይገለናል፣ ስለዚህ ከመንግስት ድጋፍ መጠየቅ አንችልም ብሎ ይዘጋዋል። ሜሚ ስብሰባውን ጥላ በፍጥነት ከሁለት ሰዎች ጋር ወሲብ ለመፈጸም ወደ ቤት ትሄዳለች። ጆሃና ወደ ቤት ስትመለስ በንዴት ሁለቱን ከቤት ታባራቸዋለች። በጣም መሽቶ ስለነበር ሁለቱ በፍርሃት ወደ ቤታቸው ይሄዳሉ። ሜሚም ከኋላ ትደርሰባቸውና ታጠቃቸዋለች፣ ዱካቸውንም ታጠፋለች። ጆሃና በጣም ትናደድበታለች። ግድግዳ ላይ ለጥፋት ወዴት አደረሻቸው ብላ ታፋጥታታለች። ሜሚም ሆስፒታል ይሆናሉ ስትል በሹፈት ትመለሳለች። ጆሃና በኃይል ትጮህባታለች። ሜሚ ማንቁርቷ ላይ ይዛ ወደ ላይ ታንጠለጥላታለች። ከህይወትሽ ርቄ ወደ ሩቅ ቦታ ሄድልሻለሁ፣ ከዚህ በኋላ እንዳትጮህብኝ ትላታለች። በጣም መሽቶ ነበር። ፓውሎ ኤጀን ለሚባለው ጓደኛው ደውሎ አያውቅም። እሱን ለማግኘት ብዙ ሞከረ ጣረ። በስተመጨረሻ ወደ መጠጥ አቅራቢያው ይሄዳል። እሷም ፓውሎን ስለምትወደው ስለ ፓውሎ እና ጆሃና ግንኙነት በደንብ ታውቃለች። አድራሻውንም ትሰጠዋለች። ኤጀንም በቤታቸው ይገኛል። አንድ ላይ ሲያገኛቸው ይገረማል። ፓውሎም አዲስ ድርሰት ጀምሬያለሁ ይለዋል። የሙያው አንድ አካል ስለሆነ በጣም ይደሰታል። አንቺን ካገኘ በኋላ በብዙ ነገር ተቀይሯል። ማንንም ሰው አያናግርም፣ የተለያዩ መጻሕፍትን ያዘጋጃል። በዚህ ጊዜ ግን ለየት ያለ ጥሩ መጽሐፍ አዘጋጅቷል ይላታል። ሁለቱ ሰው መስለውት ነበር። አብሯቸው እራት በላ፣ አብዝቶም መጠጥን ጠጣ። ፓውሎ ለዛሬ ምሽት እዚህ መሆን አትችልም ብሎ ይጠይቀዋል። ቅር ሳይሰኝ ይስማማል። ምሽት ላይ በድንገት አንድ ሰው ኤጀን ላይ ጥቃት ሰነዘረ። ነገሩ እንደ ህልም ለጆሃና ታያት። ተነስታ ወደ ክፍሏ አመራች። እናም ህልም እንዳልነበረ ተረዳች። ራሷ ነበረች ኤጀንን የገደለችው። ራሷን መቆጣጠር አልቻለችም ነበር። አካባቢውን ታጸዳዳና ነገሩ እንዳልተፈጠረ ታስመስላለች። ፓውሎም ቢሆን እንዳያውቅ አደረገችው። ሜሚ ወደ ህይወቷ በመምጣቷ አውሬነቷ መነሳቱን አወቀች። ስለዚህ ከቤት መውጣት አለባት ብላ ለቤቱ ባለቤት ለአክተሪሷ ደወለችላት። ሜሚ በጣም አውሬና ግድ የለሽ ናት፣ ለእኛም አደጋ ናት፣ በዚህ ከተማ እንድትኖር ማድረግ የለብንም ትላታለች። አክተሪሷም በቅርቡ የሚመረቅ ፊልም አለኝ፣ እሱን ተመልክታ ትሄዳለች። ለትንሽ ጊዜ ብቻ ታገሺ ትላታለች። ይህን ሁሉ ነገር ሰራተኛ እየሰማች ነበር። ቀጥሎ የፊልሙ ቀን ደረሰ። በጣም የተሳካ ነበር። ፊልሙን ለመመልከት ጆሃናና ፓውሎም መጥተው ነበር። ቢሆንም በፍጥነት ከቦታው ይሄዳሉ። አክተሯን ለማግኘት አንዲት ወጣት እየጓጓች ሜሚ ትመለከታለች። እኔ የአክተሯ ጓደኛ ነኝ፣ ወደ እሷ ልወስድሽ እችላለሁ፣ ከኔ ጋር ወደ ቤት መሄድ ከቻልሽ ትላታለች። ጆሃና በሜሚ ተግባሮች በጣም ተጨንቃ ነበር። ፓውሎም እባክሽን አትጨነቅ ይላታል። ሻወር እየወሰደ እያለም ሜሚ ከጀርባው በኩል ትመጣለች። በዝግታ ትስመውና እንዲያወጣት ታደርጋለች። በስተመጨረሻም ባትፈልገኝ ኖሮ እሺ ብላ አታወጣኝም ነበር፣ ስለዚህ ጥፋቱ ያንተ ነው ትለዋለች። ጆሃናን ለመበቀል እቅዷ ተሳካ። በዚህ ሲል ላይ ወጣት ሴት ልጅ ይዛ ሜሚ ወደ አክተሯ ቤት ይዛት ትመጣለች። ከአክተሪሷ ጋር ታስተዋውቃታለች። ለብቻ ወስዳት እኔ እስከዛሬ ለመቶ ዓመታት ሰው ነክቼ አላውቅም፣ ነገር ግን እድሜ በጨመረ ቁጥር ራሴን መቆጣጠር ይከብደኛል፣ እንዴት ይዘሻት ትመጫለች ትላታለች። እውነትም መቆጣጠር እየከበዳት ነበር። ሜሚም በቃ እሺ መልሼ ወስዳታለሁ ብላ ለወጣቷ በተሰበረ ብርጭቆ ውሃ ትሰጣታለች። ስትጠጣ ከንፈሯ ይቆረጣል። ደሟን ተመልክታ አክተሪስቷ ራሷን መቆጣጠር ያቅታታል። ትግላትና ደሟን ትጠጣለች። ሜሚም ችግር የለውም ሁኔታውን እቆጣጠራለሁ፣ ማንም አያውቅብሽም፣ ብቻ አንቺ በዚህ ከተማ አንድ መኖሪያ ስጪኝ ትላታለች። እስከ መጨረሻው እዚህ መቆየት ፈልጋ ነበረ። ስለዚህም በደንብ አቅዳ አክተሪስቷን አጠመደቻት።
ገንዘብ ተቀብላ ቤት ለመግዛት ወጣች። እዚህ ጋር ፓውሎና ጆሃና አዲስ ህይወት ሊጀምሩ እየተዘጋጁ ነበር። ፓውሎ ማስቀድሞ በሜሚና በሱ ማህል የሆነውን ሁሉ ነገራት። በጣም አዘነች። ቢሆንም እሷም ያጠፋችውን ጥፋት ተናዘዘች። ያንተን የሥራ ባልደረባ እኔ ነኝ የገደልኩት ትለዋለች። ሁሉም ፍጹም እንዳልሆኑ ተረዱ። አንድ ላይ መኖርም አጥብቀው ስለሚፈልጉ እርስ በርሳቸው ይቅርታ ተባባሉ። ሌሊት ላይ ሜሚ ወደ ቤት እየተመለሰች ነበር። በመንገዷ ላይ እንስሳ ይገባባትና አድናለሁ ብላ ከመስመሯ ስትወጣ መቆጣጠር ያቅታትና ተገልብጣ የከፋ አደጋ ይደርስባታል። ፀሐይ ከመውጣቷ በፊት ቤት ካልገባች ቆዳዋ መንደዱ አይቀርም። በጉዳቷ ሳቢያ ግን ምንም ማድረግ አልቻለችም። ፀሐይ በመውጣቷ ቆዳዋ መንደድ ጀመረ። ትዳከምና እየተንፏቀቀች ወደ ቤቱ ለመድረስ ትጥር ጀመረች። በአጋጣሚ ግን ሰራተኛዋ መጣች። ጆሃና ስለሷ የተናገረችውን በሙሉ ስትሰማ ቆሻሻ ቫምፓየር እንደሆነችና ሰዎችን እንደምትመገብ አውቃ ስለነበር በምንም አይነት መንገድ እርዳታ ለመስጠት አልፈቀደችም። ይልቁንም ገላት፣ በቆሻሻ መጣያ ጠቅልላት ትጥላታለች። በመቀጠልም ጆሃናና ፓውሎ አዲስ ህይወት ለመጀመር ወደ ሌላ ሀገር ይጓዛሉ። እርስ በርሳቸው ከነ እንከናቸው ይቀበሉና አብረው ይሆናሉ። በእንዲህ እንዳለም ፊልማችን ይጠናቀቃል። ገለጻው ከተመቻችሁ ላይክና ኮመንት ስጡበት፣ ካልፈለጋችሁም ችግር የለውም። የተለያዩ ፊልሞችን ይዤ ስለምመጣ ቻናሉን ሰብስክራይብ በማድረግ አብራችሁን ቆዩ። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።